ማለትም ዝርዝር የበረራ መረጃና ድምጽ መቅጃ መሳሪያ ለምርመራ ወደ ውጭ ሀገር እንደምትልክ አስታውቃለች። ግብጽ፣ ካዛክስታን፣ ቪየትናምና ቦይንግ 737 ማክሴት አውሮፕላኖች በአየር ክልላቸው እንዳይበሩ ዛሬ አግደዋል። ማምሻውን ዘጋቢያችን ሙክታር ጀማል የኢትዮጵያ የትራንስፖርት ሚኒስቴር ቃል አቀባይ የሆኑትን ኮሎኔል አንዳዬ አያሌውን ስለ ብላክ ቦክሱ አነጋግሯቸዋል። አመሰግናለሁ። ኮሎኔል አንዳዬ አያሌው በትራንስፖርት ሚኒስቴር የአውሮፕላን አደጋ ምርመራ ዳይሬክቶሬት ቢሮ ኃላፊ። እኔም አመሰግናለሁ። ኮሎኔል፣ በቅርብ የተገኘው የመረጃ ቋት ወይ ደግሞ ብላክ ቦክስ የሚባለው በተመለከተ አሁን ያለበት ደረጃ ምንድን ነው? ጉዳዩን ለመመርመር እና እውነታውን ለማወቅ ደግሞ የት ነው ማን ነው ማድረግ የሚችለው? እንደምታውቀው ይህ የመረጃ ቋት ብዙ ኢንፎርሜሽን የያዘ የአውሮፕላኑን ሁሉንም ፓራሜትር፣ የአውሮፕላኑን እንቅስቃሴ ሁሉ የሚመዘግብ በመሆኑ ይህ የመረጃ ቋት እዚህ አገር ውስጥ ለማንበብ ረቀቅ ያለ ሶፍትዌር ይፈልጋል። ራሱን የቻለ የራሱ ሶፍትዌር አለው። በዚህ ምክንያት ወደ ሌላ አቅም ወዳለው ሀገር ወስደን እናስመረምራለን። ብዙ ሀገሮች ይሄ ሶፍትዌር የላቸውም። በተለይ እንደዚህ እንደኛ ያሉ ሀገሮች የላቸውም። ኢትዮጵያ አየር መንገድ አላቸው፣ ግን አሁን እነሱ ኦፕሬተር ስለሆኑ የአውሮፕላኑ ባለቤት ስለሆኑ የምንመረምረው ደግሞ እኛ ስለሆን ወደ ሌላ ሀገር ወስደን ማስመርመር ስላለብን ግዴታ ወደ ውጭ እንድንወስድ እንገደዳለን። በምን ያህል ጊዜ ነው ሄዶ ተጠንቶ ይመለሳል ተብሎ በግምት የተቀመጠው? ይህን አሁን ልነግርህ አልችልም። ወደሚወሰድበት ሀገር ያለው አሰራር የራሳቸው አሰራር ስላላቸው ሳምንትም ቀናትም ልልህ አልችልም። ቢያንስ ከሳምንት ያላነሰ ይወስዳል ብዬ እገምታለሁ። የእኔን ግምት ነው የምነግርህ። በዛ በምንሰራበት ሀገር ላይ ሁኔታው ይወሰናል። ጉዞው መች ነው ማለት ነው? አሁን ሊላክ ተዘጋጅቷል ወይ ተልኳል? ሁሉ ነገር ተዘጋጅቷል። ጉዞ መቼ እንደሆነ በመንግስት ደረጃ የተያዘ ነው። መቼ እንደሆነም ገና አላወቅንም። ኮሎኔል፣ ምናልባት የመጨረሻ ጥያቄ፣ የት ነው ይሄ ነገር ይታያል ተብሎ የታሰበው? ከሀገር ደረጃ ማለት ነው። አላወቅነውም እስካሁን ድረስ። መንግስት በሚሰጠን መመሪያ መሰረት ወደዛ ሀገር እንድትወስዱ ተብሎ ሲታዘዝ ይዘን እንሄዳለን። ምናልባት የጠየቁ እንደነ አሜሪካ አይነት ሀገሮች ጥያቄ ያቀረቡ አሉም ይባላል። ከዚህ አንጻር ያለው ሀሳብ አለ? በእርግጥ ብዙ ሀገሮች ይጠይቃሉ። ከራሳቸው ኢንትረስት ይሆናል ወይም እኛን ለመደገፍ ሊሆን ይችላል። ነገር ግን ለእኛ የሚመቸንን የተከሰተውን አደጋ ለመመርመር ሙሉ ኢንፎርሜሽን ይሰጠናል ብለን የሚያነብልን ሀገር በመንግስት ደረጃ የሚወሰንና እኛም ደግሞ ያንን ተከትለን የምንሄድ ይሆናል። በጣም ነው የማመሰግነው ኮሎኔል አንዳዬ አያሌው ፈንታ በትራንስፖርት ሚኒስቴር የአውሮፕላን አደጋ ምርመራ ዳይሬክቶሬት ቢሮ ኃላፊ ይህን ቃለ መጠይቅ ስላደረጉ በአሜሪካ ድምፅ አድማጮችም በጣም አመሰግኖታለሁ። እሺ፣ እኔም አመሰግናለሁ። ሙክታር ጀማልንም ኮሎኔል አንዳዬ አያሌውንም እናመሰግናለን። ተከታዩ ዘገባችን ተመሳሳይ ጉዳይ የያዘ ይሆናል። ሰለሞን ክፍሌ ሰፋ ያለ ዘገባ አለው በዚህ ጉዳይ ላይ። በኒውዮርክ ታይምስ ጋዜጣ የኢትዮጵያ አየር መንገድ ቃል አቀባይ አቶ አስራት በጋሻውን ጠቅሶ እንደዘገበው ኢትዮጵያ ይህን ከወደቀው አውሮፕላን የተገኘ ዝርዝር የበረራ መረጃና ድምፅ መቅረጫ መሳሪያ ወደ ውጭ ሀገር የምትልከው በምርመራው ሂደት እንዲያግዝ ነው። የትኛው ሀገር እንደሆነ ግን በይፋ አልተገለጸም። መርማሪዎች የዚህን ብላክ ቦክስ እየተባለ የሚጠራ መሳሪያ መገኘት የአደጋውን ምክንያት ለማወቅ እጅግ ጠቃሚና ወሳኝነት አለው ብለው ያምናሉ። የኢትዮጵያ አየር መንገድን ቃል አቀባይ አቶ አስራት በጋሻውን አሁን ከመሸ በስልክ አግኝቻቸው ነበር። እንደምን አመሹ አቶ አስራት? ጤና ይስጥልኝ። እንደምን አላችሁ አድማጮችም? እንደምን አሰነበታችሁ? መቼ ነው ይሄ ብላክ ቦክስ የሚባለው መሳሪያ የተገኘው? ብላክ ቦክስ የሚባለው በአይሮፕላኑ ውስጥ ያለው በጣም ጠቃሚ መሳሪያ የተገኘው ሰኞ ዕለት ከጠዋቱ 5:40 በኢትዮጵያ አቆጣጠር አካባቢ ነው። እናንተ መመርመሪያው መሳሪያ ስለሌላችሁ ብላክ ቦክሱን በአፋጣኝ ወደ ውጭ አላካችሁም? አዘግይታችኋል ተብላችኋል። ለዚህ ወቀሳ ምን ይላሉ? እኛ እንደ አየር መንገድ እና ሌላ በኩል ደግሞ እንደ ተመርማሪ አካል አፋጣኝ ውሳኔ ለመስጠት የአየር መንገዱ ብቸኛ ውሳኔ ሰጪ አካል አይደለም እና ኢትዮጵያ አየር መንገድ በዚህ ጉዳይ ላይ በቀጥታ ስለማይመለከተው ከሌሎች አካላት ጋር በተለይም አክሲደንት ኢንቨስቲጌሽን ቢሮ ይሄ የአደጋ መርማሪ
ቢሮ ተቋቁሟል። ከነሱ ጋራ ህብረት ነው የሚደረገው። የኢትዮጵያ አየር መንገድም ይሄንን ብላክ ቦክስ በይዞታው ስር አይደለም። ይሄ በአሁኑ ሰዓት በመርማሪው እጅ የሚገኝ ሲሆን ከመርማሪው ጋር በሚደረግ ንግግርና ኢትዮጵያ አየር መንገድ ዋና ስራ አስፈጻሚና ሌሎች አባላት በሚወስኑት የመጨረሻ ውሳኔ መሰረት ወደ ውጭ ሀገር በአስቸኳይ ይጓጓዛል። መቼና ወደ የትኛው ሀገር የምትልኩ ይመስላችኋል? በምን ያህል ፍጥነት? እጃችን ላይ አማራጭ ሀገሮች አሉ። የተሻለ አቅም ያላቸውን አገራት አንዱን በዛሬው ምሽት ወይም በነገው ጠዋት ላይ ይወሰናል። ነገር ግን የምንልከው ወደ አውሮፓ አህጉር ይሆናል። ከወዲሁ የተገኙ ሌሎች ፍንጮች አሏችሁ? ለአደጋው ምክንያት ሊሆኑ ይችላሉ የሚባሉ? እንዲህ ብሎ ለመናገር አሁን መላምት ብቻ ነው የሚሆነው። ስለዚህ እንዲህ ማለትም አይገባም። አደጋው የተከሰተበትን ምክንያትና የአደጋውን መንስኤ የሚያጣራ የአደጋ መርማሪ ኮሚቴ ተቋቁሟል። ይህ ኮሚቴ ከአሜሪካኑ ቦይንግ፣ አሜሪካ ከሰራው አገር ኤፍኤ እና የደህንነት አጣሪ መስሪያ ቤት ጋር እንዲሁም ከኢትዮጵያ መንግስት የትራንስፖርት ሚኒስቴር እንዲሁም ሲቪል አቪዬሽን ጋር የተወጣጣ ኮሚቴ ስላለ ያ በሚያወጣው ሪፖርት እንጂ ምንም አይነት መላምት መናገር አልፈልግም በዚህ ሰዓት። ዩናይትድ ስቴትስ ግን ማክስ 8 አውሮፕላኖችን አሁንም እያበረረች ነው። በዚህ ላይ ይተቹና አበቃለሁ። እንግዲህ አገራት የሚከተሏቸው የራሳቸው አሰራር አለ። የኢትዮጵያ አየር መንገድ በተለይ ለደንበኞቹ በሚሰጠው ከፍተኛ የደህንነት ዋስትናና ለደህንነት የሚያደርገውን ጥንቃቄ ተከትሎ የተወሰደ እርምጃ እንጂ ከአሜሪካ መንግስት ጋር ወይም ከአሜሪካ በሚገኘው ከቦይንግ ካምፓኒ ጋር በተለየ መንፈስ አይደለም። ስለዚህ የኢትዮጵያ አየር መንገድ የወሰደው እርምጃ በተናጠል ለደህንነትና ለጥንቃቄ ሲባል ብቻ ነው። አቶ አስራት በጋሻው የኢትዮጵያ አየር መንገድ ቃል አቀባይ፣ ለጊዜው በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እናንተም በርቱ። ወደ ኒውዮርክ ታይምሱ ጋዜጣ ዘገባ ልመለስ። እዚህ በዩናይትድ ስቴትስ ቦይንግ 737 ማክስ 8 አውሮፕላኖችን ያበረሩ ሁለት ፓይለቶች ባለፈው ህዳር የአውሮፕላኖቻቸው አፍንጫ ድንገት ቁልቁል ወደ መሬት ተዘቅዝቆ እንደሚበር፣ ያ የሆነውም ከኦቶ ፓይለቱ ጋር በተያያዘ መሆኑን አመልክተው ሪፖርት አቅርበዋል። በፌዴራሉ መንግሥት የአደጋ ሪፖርት ማስፈሪያ መዝገብ መሠረት እነዚህ የአሜሪካ አየር መንገድ ፓይለቶች የገጠሟቸው ችግሮች ቀደም ሲል ህዳር ውስጥ ከተከሰከሰውና 189 ተሳፋሪዎቹ በሙሉ ካለቁበት የኢንዶኔዥያው አየር መንገድ ላየን ኤር የበረራ ቁጥር 610 ጋር ተመሳሳይ ነው። እርግጥ የዚህኛውም አደጋ ምክንያት በምርመራ ላይ ቢሆንም በማክስ ኤቱ የኮምፒውተር መሳሪያ ላይ የተሳሳተ መረጃ መጫን አውሮፕላኑ ድንገት እንዲያዘቀዝቅ አድርጎታል ተብሎ ይታመናል። አሜሪካውያኑ ፓይለቶች ሁለቱም እንደገና የበረራ ከፍታቸውን አስጠብቀው መጓዝ የቻሉት ኦቶፓይለቱን ማለትም አውቶማቲክ የማብረሪያ መሳሪያውን ካጠፉ በኋላ ነው። የቦይንግ 737 ማክስ 8 ጄት አውሮፕላኖች ብዙ ሀገሮች ውስጥ እንዳይበሩ ታግደው ከምድር አይነሱም። ጄቶቹ ለወትሮው በዓለም ዙሪያ በሳምንት 8500 በረራዎችን ያካሂዳሉ። ግብፅ፣ ቪየትናም እና ካዛክስታን ቦይንግ 737 ማክስ 8 አውሮፕላኖች እንዳይበሩ በማድረጋቸው በጄቶቹ ላይ የበረራ እገዳ ያደረጉትን ሀገሮች ቁጥር 41 አድርሰውታል። የራሷ የኤቪዬሽን ባለሥልጣን ያላት ሆንግ ኮንግም ለማክስ 8 ጄቶች የአየር ክልሏ መዘጋቱን ትላንት አስታውቃለች። ማክስ 8 አውሮፕላኖች ከምድር እንዳይነሱ ትዕዛዝ ከሰጡ ሀገሮች በተጨማሪ በትንሹ 34 አየር መንገዶችም አውሮፕላኖቹን በአንድ ላይ ሰብስበዋል። የካናዳው ሳንዊንግ አየር መንገድ በትናንትናው ዕለት ያሉትን አራት አውሮፕላኖች ከምድር እንዳይነሱ አዟል። እርምጃውን የወሰደው ግን እንደ ዩናይትድ ስቴትስ ሁሉ መንግሥት ሳይሆን ኩባንያው ነው። ኩባንያው ባወጣው መግለጫ እርምጃ የተወሰደው ከደህንነት ጋር በተያያዘ ሳይሆን ብዙ ሀገሮች አውሮፕላኖቹ በአየር ክልላቸው ውስጥ እንዳይበሩ በማድረጋቸውና ከንግዱ ጋር በተገናኘ ነው ብሏል። በዩናይትድ ስቴትስ የፌዴራሉ ኤቪዬሽን አስተዳደር ማክስ 8 ችግሩ እስኪፈታ ድረስ እንዳይበር የሚቀርበውን ተጽዕኖ እየተከላከለ መሆኑንም ዘ ኒውዮርክ ታይምስ ጋዜጣ ዘግቧል። ይህ በእንዲህ እንዳለ ከዩናይትድ ስቴትስ ውጪ
ማክሴት ጀቶች በብዛት ያሉት የኖርዌይ አየር መንገድም አውሮፓ አውሮፕላኖቹ እንዳይበሩ በማገዱ የደረሰበትን ኪሳራ ቦይንግ ካሳ እንዲከፍለው ሊጠይቅ ነው። በጊዜያዊው የበረራ እገዳ ምክንያት የደረሰውን ኪሳራ ማካካስ ያለበት አውሮፕላኖቹን የሰራው ኩባንያ መሆኑ ግልጽ ነው ይላል የኖርዌይ አየር መንገድ ዛሬ ያወጣው መግለጫ። የኖርዌይ አየር መንገድ አውሮፕላኖች በመላ አውሮፓና ከዚያም ባሻገር ወደ ሌሎች ሀገሮች ይበራሉ። ከ160 በላይ ሌሎች ሞዴሎች ያሉት አየር መንገድ የማክስ 8 አውሮፕላኖቹ ብዛት 18 ብቻ ናቸው። በአሁኑ ሰዓት በዓለም ላይ የቻይናን ያህል ብዙ ማክስ 8 ጀት አውሮፕላኖችን ያገደ ሀገር የለም። 96 ናቸው ከበረራ የታገዱት አውሮፕላኖቹ። እና ይሄ ወደ ቻይና በሚደረጉ በረራዎች ላይ ምን ተጽዕኖ ያሳድራል? ከመጀመሪያው ዕለት ከሰኞ አንስቶ እንደታየው ምንም የለም። የቻይና አየር መንገድ በባሪ ፍላይት መረጃ መሰረት 62 በረራዎችን ሰርዟል። በመሆኑም ለቀሩት 288 በረራዎቹ ተተኪ አውሮፕላኖች ነበሩት። በቻይና የደህንነት ተቆጣጣሪዎች መሰረት ባለፈው ዓመት በአማካይ በቀን 15,000 በረራዎች ተደርገዋል። እጅግ ከፍተኛ ቁጥር ያላቸው አውሮፕላኖች በሚርመሰመሱበት የቻይና አየር ክልል ውስጥ። ጋዜጣው ዘገባውን በመቀጠል ቦይንግ በሚገልጸው መሰረት ደግሞ የቻይና አየር መንገድ የዓለምን የአየር ትራፊክ ከ114ቱን ይሸፍናል። ይህ አሃዝ በ20 ዓመታት ውስጥ 1/5ኛውን እንደሚይዝም ይተነብያል። የተባበሩት መንግስታት ድርጅት የአቪዬሽን ኤጀንሲስ በማክስ 8 ጀቶች ጉዳይ ላይ ምን እርምጃ ወስዷል? እስካሁን ባለው ጊዜ ምንም የለም። ብዙ የዓለም ሀገሮች ለጥንቃቄ ሲሉ የነዚህ ሞዴል አውሮፕላኖች ለጊዜው እንዳይበሩ በማገዳቸውና በኢትዮጵያው አየር መንገድ የበረራ ቁጥር 302 ላይ አደጋው የደረሰበት ምክንያት እስኪታወቅ ድረስ እንጠብቃለን ይላል የዓለም ድርጅት የአቪዬሽን ኤጀንሲ። አንድ ውጤቱ ተጠቃሎ ሪፖርቱ ይፋ ከተደረገ በኋላ ኤጀንሲው የሚወስዳቸውን እርምጃዎችና የሚሰጣቸውን የማሻሻያ ሐሳቦች ያቀርባል ሲልም ዓለም አቀፉ የሲቪል አቪዬሽን ድርጅት በትላንት መግለጫው አስታውቋል። ድርጅቱ አክሎም አሁን ያለውን ውሱን መረጃ መሰረት በማድረግ ብሔራዊ መንግስታት በተናጠል የሚወስዷቸውን እርምጃዎች እንደሚያከብርም ተናግሯል። የኤጀንሲው ዋና ጽህፈት ቤት ሞንትሪዮል ካናዳ ሲሆን የዓለም አቀፍ የሲቪል አቪዬሽን ህግጋት ስምምነቶችና የደህንነት ጥበቃ መመሪያዎች ሥራ ላይ መዋላቸውን ይቆጣጠራል፣ ያስከብራል። ሰለሞንን ላጠናቀረው ዘገባ በጣም እናመሰግናለን። አድማጮች፣ ተከታዩ ዘገባችን ሙክታር ጀማል አደረጋው በደረሰበት ቦታ ተገኝቶ እዛ አካባቢ ያገኛቸውና ያነጋገራቸውን ሰዎች አስተያየት የያዘ ነው። አዎ፣ ስመጣም ያው ቱሉ ፈራ ማርያም ቤተክርስቲያን በዛ ላይ ነው ያለፈው። ከዛም አልፎ ደግሞ የአበራ ጎበናና የአቶ ዳዱ ቤት ላይ ነው ያለፈው የአውሮፕላን። እሺ፣ ሲያልፍ በሰከንድ ነው 03 የተከሰከሰው። በሰው ያለ ደምና በሰዎች ምንም አላገኘንም። አጥንት ብቻ የተከሰቱች የተበታተነ ጨርቃጨርቅ፣ የተቃጠለ ወረቀትና ምንም በቃ መልኩ የማይታወቅ ነገር ላይ ነው የደረስነው እኛ በሩቅስና። ከመውደቁ በፊት እስቲ ላይ ያለ እንዴት ነበር የሚሆነው? የተለየ ባህሪ ምንድን ያየው ከሌሎች አውሮፕላን የተለየ? ከአውሮፕላኑ ነገር የተቀየረው ያው ኃይሉ በጣም ኃይለኛ ከአውሮፕላኖቹ መካከል እሱ በጣም ነው የቀየረው ድምጹ ነው። ድምጹ ሲቀይር እንዲህ አውሮፕላን እንዴት ነው ድምጽ የቀየረው ብለን እኛም ዝም ብለን ቆመን ስናየው ዝም ብሎ ቀጥ ብሎ መጣና ከክልላችን ውስጥ ሳይወጣ ነው እዚህ ነገሩ የተከሰተው። ዝቅ ብሎ ነው የሚበረው ከፍ ብሎ ነው የሚበረው? የሚበርበትን ደረጃ እስቲ ያሳይ። አይ ዝቅ ብሎ ነው የሚበረው፣ በጣም ከፍታ የለውም፣ መሬት ላይ ነው። በጣም ደግሞ ሲበርም ትንሽ እያጎነበሰ እየቀረቀረ ነው የሚሄደው። እንዴ ያ አውሮፕላን ቆይ እንዴ ለማውረድ ፈልጎ ነው ወይስ እንዴት ዘብዘቆ የት ለማያልጥ ነው? አይ በጣም ፓውሩን እንዴት እየጨመረ ሄደ መሬት ላይ ዝቅተኛ እንዴት መጨመር ቻለ ብለን በጣም እኛም በጣም ስጋታ ያኔ በጣም ነው ያስፈራን። እኛ ስናው ታየን ነው እዚህ ወደቀ ሲወርቅ እኛም ደረስን። በቃ ምንም በቃ እኛም በድንጋጤ ምንም እናወራው ነገር አጣብን። በቃ ምናወራው ነገር ነው ያጣነው። እዛ እኛም
ቆምን የምንሰበሰበውን ያው ፖሊስ መጣና የሰበሰበውን ነገር ሁሉንም ተሰብስበ ወርጣጣቆችም ቶሎ ደረሱና ያለውን ዕቃ አከማቹ በመጥበት ቤተሰብና ፌደራሎች ያው ጠቅላይ ሚኒስቴርም መጥቶ በሄሊኮፕተር መጥቶ ጎሚቶ ሄዷል። በጣም አዛን ከራሳችን ጀምሮ በጣም በአገሪቷ ላይ በጣም ነው አዛን የሆነ ሁኔታ ነው። አሳዛኝ ነው በጣም። ሙክታርን እናመሰግናለን። አድማጮች ተከታዩ ዘገባችን ወደ ድሬዳዋ ይወስደናል። የድሬዳዋ አስተዳደር ምክር ቤት የከፍተኛ አመራሮችን ለውጥ አደረገ። የአስተዳደሩ ምክር ቤት አፈ ጉባኤ፣ ከንቲባ፣ ምክትል ከንቲባና ሌሎች አራት የካቢኔ ሹመቶች ላይ ነው በዛሬው ዕለት ለውጥ ያደረገው። ከአንድ ወር በፊት በድሬዳዋ የተካሄደውን ተቃውሞ ተከትሎ የኢህአዴግ ምክር ቤት ስራ አስፈጻሚ የሆኑት አቶ ተፈራ ደርበውና አቶ መለስ አለም በመሩት መድረክ ሁሉም ከፍተኛ አመራሮች የተገመገሙ ሲሆን አሁን የመጣው የአመራር ለውጥም ይህን ተከትሎ የተደረገ ነው ተብሏል። አዲስ ቸኮል ተጨማሪ አለው። የድሬዳዋ አስተዳደር ምክር ቤት በሁለተኛ የስራ ዘመኑ ባካሄደው አምስተኛ አስቸኳይ ጉባኤ ድሬዳዋን ለሶስት ዓመት ተኩል በከንቲባነት የመሩት አቶ ኢብራሂም ኡስማን ድርጅታቸው ኢሶዴፓ ለሌላ ተልእኮ ስለሚፈልጋቸው መልቀቂያቸው እንዲቀበል ያቀረቡትን ጥያቄ ተቀብሎ በምትካቸው አቶ ማህዲ ጊሬን በከንቲባ ማዕረግ ምክትል ከንቲባ ሆነው እንዲሰሩ ሾማቸዋል። የቀድሞው ከንቲባ ኢብራሂም ኡስማን በእርሳቸው አመራርነት ዘመን ሀገሪቱ ብሎ ማስተዳደሩ አለመረጋጋቱ ስለነበሩና ብዙ ትኩረታቸው ጸጥታ ማስከበር ላይ ስላተኮረ ለከተማቸው የሚመኙትን ያህል ልማት አልሰራውም ብለዋል። ይሁንና በእርሳቸው አመራርነት ዘመን የኢንዱስትሪ ማዕከል ግንባታ መጠናቀቁን፣ የምድር ባቡር ግንባታ መገንባቱና ሌሎች ስራዎች መሰራታቸውን ገልጸዋል። የአብዲ መሐመድ ዑመር ወይም አብዲሌ መዋቅር እንዲፈርስና አሁን የተጀመረው ሀገራዊ ለውጥ እውን እንዲሆን ያበረከቱትን ማስተዋጽኦ ጠቅሰዋል። አዲስ የተሾሙት ከንቲባ ማህዲ ጊሬ ሮብሌ የመጀመሪያና ሁለተኛ ዲግሪያቸውን በፖለቲካ ሳይንስና ዓለም አቀፍ ግንኙነት እንዳገኙ የተነገረ ሲሆን በጅጅጋ ዩኒቨርሲቲ በተለያዩ አመራርነት እርከኖች በሶማሌ ክልል የቴክኒክና ሙያ ቢሮ ኃላፊነት፣ በሴቶች ጉዳይ ሚኒስቴር አማካሪነት፣ በሽንሌ ወረዳ ምክትል አስተዳዳሪነትና በኢሶዴፓ ውስጥም በኃላፊነት መስራታቸው ተገልጿል። የድሬዳዋ አስተዳደር ምክር ቤት አባል ባለመሆናቸው በከንቲባ ማዕረግ ምክትል ከንቲባ ሆነው የተሾሙት አቶ ማህዲ ጊሬ የህዝቦችን አብሮነትና ሰላም፣ የወጣት ስራ አጥነት እንዲሁም ልማትና መልካም አስተዳደር የትኩረት ነጥቦቻቸው እንደሚሆኑ አስታውቀዋል። በሌላ በኩል በቅርቡ አፈጉባኤ ሆነው የተሾሙትና በወጣቶች ተወዳጅ እንደሆኑ የሚነገርላቸው አቶ ከድር ጆሃር ምክትል ከንቲባና የንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ሆነው ሲሾሙ የእርሳቸውን የአፈጉባኤነት ሹመት ደግሞ የቀድሞ ምክትል ከንቲባና ንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ የነበሩት አቶ አብዱላ አህመድ ተረክበዋል። አቶ አብደላ ከዚህ በፊትም በርከት ላሉ አመታት